يأف يين شالا يما شنب أساكوالو أدرقوالو ودا سكيت اندالدرس ودا سكيت الرسالو ودا سكيت اندالدرس يمي كالكرا من المنقر يلم بيوتي يميقات من ينتقدارو دوج مسانا كروج كلو عالفة ودا فلقم بات سكيت ادرسالو برو ماسا لسلا أساكه لوت تبلوين تر اني هون رجيم لن يأتشم ميتر كسماني عندني رجيم لن يأتشم نجراتي لأن نجراتي نجراتي يا أسرار تأكل يا سمنتني أكل كل لا كفتنا نه أسرار تأكل فتنا أجر كفتنا أنت عندها غريت ستة بتاعك وابنيله بزون درجة رمي سدستني أكل زون كفتنا يتكير بتاعك وابنيله يا وسنو تيت من نشابة مدرج بيا تمرتبيتو من بيدرج الشلال من هنا تنتنوش نتكلم بميل عنده كتماريو معلومات قرتيزو تماريو بينس بباريو يهيو اتكلوت سلطانا نو يتسطيالو دي الدراشل يهيو اتكلوت بلنسنن بتلا يهيو يهيو تطاورا بست يمن نالفو يهيو تاچن كفل سيوان انا زينا بولن تنكفلات شوالن يهيو اتكلوت اينا توچن مسارة تاب يهيو اتكلوت توچ بلن يمجم مريو منفساو يكلوت نو بسي سلطانا يزا چون تتيلو مفلقو نگر ሌላም ነገር ይዛችሁ ትሄዳላችሁ የመጀመሪያው መንፈሳዊ ክህሎት ባራት ይከፈላል የምን የህይወት ክህሎት አይነት መንፈሳዊ ክህሎት ብለን ስንል አንድ ሰው ከፈጣሪው ጋር ያለው ግንኙነት የጽድቅና የቅድስና ህይወት የምናይበት ለምሳሌ እናቱ ኢስላም ነሽ ከማሚ ጋር እና ከአባቢ ጋር መስጂድ ትሄጃለሽ አይደል مسجد ستجي أبامي نامامي إنديها درقو صلاة النمي سبلو مجمبر يأي ميتت وين كوبيا درقشنو جي براسشنو صلاة مسجد يجمبرش مجمبر يأي كناتنا رحباتي شي تمبرش مسجد يدو نيت بيت بكون نمي قبو وندوش ناسيتوش باندو باني قبالو أي قبو بيت كرسطيان ستيرو وندوش ناسيتوش يمي قبو بات عند أي نترا أي دللم أي أجو إهنن يمن نايت بات سرق لمسرا ወደ እግዚአብሔር ወይ ወደ አላህ ለመቅረብ የሚያስችለን መንገድ አይተን ወደዚያ መንገድ የምንሄድበት ምን ይባላል የጽድቅ ህይወት ከሁሉም ትምርት ቤት የተውጣጡ ከደረጃ ከአንድ እስከ 15 የወጡ ተማሪዎች ናቸው ሁሉም ትምርት ቤት ላይ ያሉት ባሉን በመንግስት 189ም ትምርት ቤት ውስጥ ከአንድ እስከ 15 የወጡ ተማሪዎች የርዕሰ መምህራን የ ሲቪክ መምህራን ከተማሪው ባህሪ ጋር ተያይዞ በየትምህርት ቤቱ የሚመዘኑት ውጤት አለ ከብረ ባህሪ ጋር ተያይዞ እሱ ሲቀጥል የጋይዳንስ እና ካውንስሊንግ በየትምህርት ቤቱ ያሉ 3 ሁለተኛ ደረጃ ትምህርት ቤቶች ላይ በተመሳሳይ በየትምህርት ቤቱ ያሉ የሳይኮሎጂ መምህራን እና የልጅ ፍላጎት መምህራን እንዲሁም ያለቆች ህብረት በየትምህርት ቤቱ የተውጣጡ ያለቆች ህብረት እነዚህን እና በየክፍል ሐለቆች ጨምር ጨምሮ ነው ዛሬ ስልጣናው እየተሰጠ ያለውና መምራንም ተማሪዎችም ርሳ መምራንም ሱፐርቫይዘሮችም ያካተተ ስልጣና ነው ለምሳሌ ካባትሽ ጋር ልጅ ይያለሽ ስትሄዱ መስጂድ ከኪሱ ብር አውጥቶ ለተቸገረ ሰው አንቺ ስጪ ብሎ ሻክ አየሽ ይሄንን ያደረገው አንቺ ያንን እየተማርሽው እንድትሄጂ ነው ቤተክርስቲያን ስትሄዱ ሙዳየ ምጽዋት ውስጥ ሳንቲም እንድትከቱት እንደረጋላችሁ እያደገባችሁ መንፈሳዊው ነገር
እያደገባችሁ እንዲሄድ ስለተፈለገ ነው። በዋናነት ተማሪው ባህሪ ላይ ነው። አሁን አብዛኛው ተማሪ ለተለያየ ነገር ጊዜውን በአግባቡ ከመጠቀም ጋር ተያይዞ መሰረታዊ ችግር ስላለ እሱን ጊዜያቸውን በአግባቡ እንዲጠቀሙ ነው። የበተማሪ ከንባብ ክህሎታቸውን እንዲያዳብሩ ተሻለ ተማሪዎች እንዲሆኑ ውጤታቸው የተሻለ እንዲሆን ቀጣይ እንዴት ማንበብ እንዳለባቸው እንዴት ጊዜያቸውን መጠቀም እንዳለባቸው ክላስ ውስጥ እንዴት አቴንድ ማድረግ እንዳለባቸው ምን አይነት ትግስት ሊኖራቸው እንደሚገባ ሁሉም ቦታ ላይ መማር ማስተማርም ላይ ሊሆን ይችላል ሲያነቡም ሊሆን ይችላል ሁሉ ነገር ላይ ትግስት ያስፈልጋል ይፈልጋው ደረጃ ላይ ለመድረስና ከዛ አንጻር ማድረግ ያለባቸው የክህሎት ስልጠና ለመስጠት ነው እንደ ከተማ አስበን ባለፈ እዚ ከተማ ላይ መጥቶ የሰጠበት አግባብ ነው ወጣ የራስን ስሜትና ማንነት መረዳት ምን ጥቅም አለው ራስን ከመግለጽ ጋርስ ራሳችንን የምንገልጽበት መንገድ ለማለት እንግዲህ ማንነት ብለን ስንል በሁለት እንከፍለዋለን ማንነት በሁለት ይከፈላል ውጫዊና ውስጣዊ ተብሎ በሁለት ይከፈላል ውስጣዊ ብለን የምንለው ከውስጣችን ወደ ውጭ የሚገለጥ ሆኖ ያለንን አቅም ፍላጎት ችሎታ ያካትታል ለምሳሌ አንድ ተማሪ በአንደኛ ሴሚስተር ወይም ደግሞ አምና ስትማሩ ውጤታችሁ ዝቅ ያለ ውጤት ያስመዘገባችሁ ተማሪዎች ልትሆኑ ትችላላችሁ አሁን ግን የተሻለ ውጤት ለማምጣት በውስጣችሁ ያንን ዝቅ ያለው ውጤታችሁን ለማሻሻል የምትሄዱበት ምን ይባላል ውስጣዊ ማንነት ዋቸሞ ዩኒቨርሲቲ ላይ መምህር ነው በዚህ ላይ ቢያግዘን ስልጠናውን ቢሰጥ ቢያንስ ቀጣይ የተማሪ ውጤት ከማሻሻል ጋር ተያይዞ ጥሩ ነገር ይፈጥርልናል በሚል ነው ከዛው እጪ ትምርት ቤት ላይ በአብዛኛው ትምርት ቤት ላይ ያው ስነ ምግባር ችግር ያለባቸው ልጆች አሉ እነዚህ ልጆች ደግሞ እዚሁ ከሰለጠኑ በኋላ ትምርት ቤት አካባቢ የሚያደርጉት አስተዋጽኦ በየክፍሉ 15 15 ተማሪዎች ስለሰለጠኑ ከመምህራኖቹ ጋር በጋራ በመሆን ትምርት ቤት ላይ ደግሞ የሚሰሯቸው ስራዎች አሉ። የራስ ግምገማ የራሳችንን ጠንካራና ደካማ ጎን ለማወቅ ደካማ ጎንሽ ታውቂያለሽ? ጠንካራ ጎንሽስ ታውቂያለሽ? አንድ አሳይመንት ልስጣችሁ። ስለዚህ ጥሪልኝ ብዬ ከሌሎቹ ጋር አላጣላሽ። ነገር ግን እነዛ ልጆች ቼስት ፍሬንድ የምንላቸው ለክላስ ብቻ ከዛ የሆነ ጊዜ ልትለያዩ ትችላላችሁ ለአምስት ቼስት ፍሬንዶቻችሁና ለአምስት ቤስት ፍሬንዶቻችሁ አምስት አምስት ወረቀት ስጧቸው ከዚያም በኋላ ምን ታደርጋላችሁ መሰላችሁ ያንን ከሰጣችኋቸው በኋላ እነሱ ምናልባት ጠንካራ ብለው የሚጽፉላችሁ የእናንተን ደካማ ጎን ሊሆን ይችላል አንብባችሁ ራሳችሁን ገምግሙበት አንድ ሰው ስለራሱ ባለው በቂ እውቀት መነሻነት የሚያደርገው የራስ ግምገማ በራስ የመተማመን ክህሎቱን ለመግለጽ ይረዳዋል ይላል። ራስን ለመግለጽ በተለያዩ ሁኔታዎች ውስጥ ሊንጠባረቅና ሊገለጽ ይችላል። በስራ ቦታ፣ በትምህርት ቤት፣ ከትምህርት ቤት ጓደኞቻችሁ ጋር ባላችሁ ግንኙነት የራሳችሁን ሐሳብ በምትገልጹበት መንገድ ከባህል ከሃይማኖታችሁ አንጻር በተለያዩ ሁኔታዎች ውስጥ ራሳችሁን ልትገልጹ ትችላላችሁ። ህፃናትም ሆኖ በወጣትነት በጉልምስና በሽምግልና እድሜ ክልል ውስጥ ያሉ ሰዎች እንዴት ራሳቸውን መግለጽ እንዳለባቸው ያውቁ ይገባል። ቀጣይ እንደዚህ አይነት ስልጠናዎች ተማሪዎች ላይ መፍጠር ደግሞ ያው አንዱ ዋና ፖይንታችን የተማሪው ውጤት ለማሻሻል ነው፣ የተማሪው ስነ ምግባር ለማሻሻል ነው። ለዚህ ደግሞ ያው ውጤትና ስነ ምግባር ስንል ያው አንዱ የምናበቃበት መንገድ ስልጠና ነው፣ ግንዛቤ መፍጠር ነው። ለዚህ ደግሞ ያው ተማሪውን በዚህ መልኩ ስልጠና ጠርተን እየጠራንበት አግባብ ነው ያለው። ዘንድሮ 12 ያክል ወደ 81 ተማሪዎች ነው ያሳለፍነው። ከዛ አንጻር ቢያንስ ቀጣይ አመት ደግሞ እነዚህ ተማሪዎች ራሳቸውን ገዝተው በቂ ጊዜያቸውን ለትምህርት ሰጥተው ካለባሌ ቦታ ታቅበው በውጤታቸው የተሻለ ውጤት ማስመዝገብ የሚችሉበት አግባብ እንዲፈጥሩ ነው። ደረጃቸው ማሻሻል የሚችሉበት የንባብ ዘዴያቸው መቀየር፣ ቤተሰብ ጋር ያላቸው የስነ ምግባር ችግርም ካለ እሱንም ጭምር ክህሎት ወስደው ራሳቸውን መግዛት የሚችሉበት፣ ከዛ ሲቀጥል ያው ትምህርት ቤታቸውንም በተለያየ መልኩ ማገዝ የሚችሉበት። አገር ሰላም ማጣቷ ያስጨንቃችሁ፣ ለምንድን ነው ግን ዶክተር አብይ ለሀገሪቱ ሰላም የማያመጣው ትላላችሁ? ብቻውን እሱ ይህን ሰላም የሚያመጣ ይመስለናል። ከእሱ ጋር የሚሰሩ ሌሎች አካላትም አሉ። ስለዚህ ቢያንስ ይህን ሰላም ለማምጣት ከ
كاني كانشي كانتا كانتا بيتسب كاني بيتسب كون لاتشنم مني تبك حال لذي شاكر سلام من قد كون لاتشنم مين آي نوران حال مالت ملكا ما قال أمي سيبال إيه لنانتا This is a good chance for you إيه ترو أقال أمي نو لنانتا إيه لملكا ما قال أمي كتتك ماتشو يولا فيديو تاتشو يا ماري سلراساتشو دكامانا سلراساتشو دكامانا تنكارابون يميو مسواج جنبي استعد يمي كبرونا دكما كاليروج لما ما زبجو مسواج ناتشو أمهرنا دكما قلنا بي نقر تكبرانا أو أنا نوتشاتشو دكما قلنا ناتشو زي نقر ما نوت سواج جالن سلزي دكما قلنا ناتشو نتكبرن ترون أسكتل للنيريس بس يوم تان تكرر قلنا شو ما هو كم نامت كم مينور باشو كم بلا شواسو أني تكرر قلنا من دنو دكما قلنا من دنو لا راسة يا لين عمل كاكت من يمسنا راسة شو تيجو بس يوم تان كذا ما يمكن ياو إتش ميديا لا بس هو ينسر دن ميديا تمو እና ወጣቶች ብቻ ሳይሆን በዚህ ሚዲያ ላይ የምትለፉት እኛም ጭምር ከእናንተ ጋር ለመስራት እንፈልጋለን። ከምንም ጋር ያልተቀላቀለ የበሰሉ ችግር አይቶ የበሰለን ችግር አፍርቶ የሚያሳይ በመሆኑ ህብረተሰቡ የሚማርበት በመሆኑ ኤኤኤች አባል ልንሰራ ይገባል። እናመሰግናለን። ችግራቸው መጠበቅ ይችሉበት አቋም እንዲፈጠር ታሳቢ ተደርጎ የተዘጋጀ ስልጠና ነው። ያው ስልጠናው በደየ ደረጃው ታች እነዚህ ተማሪዎች ከሰለጠኑ በኋላ ትምህርት ቤቱን ገብተው በየክፍላቸው የያዙትን ዕውቀት ለሌሎች ለክፍል ተማሪዎች እንደኛ ክፍል ላይ ያለቆች አሉ። እዚህ ላይ ሰጥተው 15 ተማሪዎች አሉ። የደረጃ ተማሪዎች በየክፍሉ ደረጃ ተማሪዎች የሲቪክ መምህራን አሉ። የጋይዳንስ እና ካውንስሊንግ ጋር የዛው ትምህርት ቤት ላይ እና የልጁ ፍላጎት መምህራኖች አሉበት። እነዚህ ሁሉ አጠቃላይ ከአንድ ትምህርት ቤት ላይ ስራ መስራት ይችላሉ። መምህራኖች ናቸውና በተቻለ መጠን መማር ማስተማር ቁጥር ሰምራኖች ማሉ ስለተቻለ ደረጃ ደረጃዎች በዛ መልኩ ቢያንስ ዋናው ፖይንት ጥቂትና ስለመቆባስ ሆነ እዛ ላይ ትኩረት አድርገው እንዲያነቡ ራሳቸውን ጊዜያቸውን ያዝዋሉ እንዲጠቀሙ ሁሉስ የክፍል መምህራን ገብተው ሲያስተምሩ ምን አይነት ትኩረት አድርገው እንዴት በስነምግባር እንዲታነጹ አፍውጣ ስነምግባራቸው ጫፍውጥ ልጆች አሉ። እነሱንም ቢያንስ በዚህ መድረክ ላይ በየትምርት ቤቱ የዚህ አይነት መድረክ እየተፈጠረ እነሱን የማዋያት ወላጅ የማዋያት ቀጣይ ቢያንስ ወላጆችንም በየትምርት ቤቱ ለልጆቻቸው ትኩረት የሚሰጡ ማይሰጡ ወላጆችን ተለይቶ ቀጣይ እናልባት ምከደባቸው ርቆቶች ስልጠናው ለነሱም መስጠት የሚቻልበት ለወላጅ መስጠት የሚቻልበት አግባብ ይፈጠራልና ኮንፊደንስ እንደዋለ በራስ መተማመን ማለት አንድ ሰው ስለራሱ ባለው በቂ ዕውቀትና ትክክለኛ የሆነ ግምገማ በማካሄድ ካለው ጥንካሬ በመነሳት ስለራሱ የሚያዳብረው ብቃትና እምነት ነው ተብሎ ይታሰባል። ተማሪዎች ስለራሳቸው ያላቸው በቂ ዕውቀት በማዳበር ለራሳቸው የሚሰጡት ቦታ ነው። እኔ ከማንም አላንስ ከማንም የበለጠ ዕውቀትና ችሎታ አለኝ ብሎ ማሰብ እንዳንቺ ጎበዛል እንዳንቺ ጎበዛል እንዳንቺ ጎበዝ የኔ ልጆች ሁለቱም በፍቅር 12 አመቷ ነው። መስከረም 4 ነው ለደቷን ያከበረችው። የ7ኛ ክፍል ተማሪ ነች። ጎበዝ ተማሪ ነች። ያንደኞች አንደኛ ነው ያጣችሁ እ ያንደኞች አንደኛ ወጣ። የዚህ አመት የትምህርት ቤት ክፍያ ነጻ አልከፈለም። ራሷን ያስተማረች ነው 96.1 ላይ ያመጣችው። በሚቀጥለው 7ኛ ክፍል ደግሞ 100 ለማምጣት ቃል ገብታለች። እናንተ አሁን መስራታችሁ አንድ አሳይመንት አለ ተማሪዎች። አሁን ፈርስ ሚስተር ገናል መጣማ ፈተና የጀመራችሁ ቴስት። ስለዚህ 100 ለማምጣት ለራሳችሁ እንደ አቅማችሁ እንደ ችሎታችሁ ለራሳችሁ ግብ አስቀምጡ። ስንት እንደምታመጡ ውጤት ከዚያ በኋላ ስንት እንደምታመጡ
يعني كبر أساكتوا على ساكتوا راسل تهيكوا كراس كذي سلطانة من نيتا بكار صفات بيتو بتج أمارين الدمو ده في ثمن أكدوال كذي سلطانة من تبكوا عندنا أني وانا وثمارو ببهاريو بسنا مقبارو يتان نسا جيزيوم باقوامو متوق تمرت بيتو ميت أبك يراسو النبرت باقوامو ميت أبك بيت سابونم باقوامو ميت أبك أهان كلهم بيتسبب تمر دراسي درس على أني سلطانة ثمارو يتوسنا كله تاجني مالت አሁን ምን ወሮ ቀጣይ ባህሪ የቀየረ ያስተካከለ የሚደባቸው አግባቦች ስላሉ ዋናው ፖይንት ውጤትና ስነ ምግባር ለማሻሻል አንዱ የተማሪውን አቅማ ጎልበት ነው የመምህሩን አቅማ ጎልበት ነው ከዛ አንጻር ታስቡ የተዘጋጀ ስልጠና ነው ያው ስልቶቹ ብዙ ስለሆኑ በዛ ለክ ታስቡ የተዘጋጀ ስለሆነ ቀጣይ በየትምህርት ቤቱ የተሻለ ስነ ምግባር ያላቸው ልጆች ይፈጠራሉ የሚል ሐሳብ ይዘነ ዳንስ ወደ መስመር ተሰው የሚወጡ ልጆችም ተመልሰው ወደ ግዚያቸውን ባግባው የሚጠቀሙ ራሳቸውን ማኔጅ ማድረግ የሚችሉበት ራሳቸውን እንዴት መምራት እንዳለባቸው እንዴት ማንበብ እንዳለባቸው እንዴት ግዚያቸውን ባግባው መጠመቀም እንዳለባቸው ነው በዛ ለክ እንዴት ማስተካከል የሚችሉበት አግባብ ይኖራል ያው ቀጣይ ወላጆችም ላይ ተደራሽ ይደረግበት አግባብን ፈጥራለን ቢያንስ እንደዚህ አይነት መድረኮች ባናገኝ በየትምርት ቤቱ ወላጅ ጠርቶ መድረኮች እየተፈጠሩ ነውት መድረኮች ይፈጠራሉ በየትምርት ቤቱ ደግሞ ጉለቶች አሉ ሁሉም ነገር የተሟላ ስላልሆነ ቢያንስ አንዱ ጉለቶችን ወላጆችን አጥተን በማሰጠን በማዋያት ትምርት ቤት አካባቢ ያሉ ግብአት ችግሮችን መፍታት ነውና በዛ ለክ ያው የተሻለ ነገር ይፈጠራል የሚል ነገር ያለ ያው ቀጣይ የሚቀጥል ይሆናል ስልጣና ለሰጠን ቃል መጠየቅና መሰግናለን ማሚ መሰራው ምጥማል አይጠማም ይጠማል አሁን ከትምርት ቤት እንደመጣሽ ምሳብን ተሻል አልበላሽ በልተሽ እየበላሽ ይያለ ጥሞሽ አሪፍ እጅም ምን ነው እጅም ያስቆረጠ ሽሮ ነው የተሰራለሽ ያቺ ሽሮ እየበላሽ ያው ሽሮ የኛ ኢትዮጵያ ነው እንዲግኒስ ምግብ ስለሆነ ነው እየበላሽ ይያለ ልክ ልትጠግቢ ስቲ ልትበይ ስቲ በረሮ ብታይ ፊታችሁ ልክ እንደዚህ ነው ይሄ ዲስገስ ይባላል በዚህ በቁጣ ከተባይ የሚገኘው ኤኤች ሚዲያ ለብሰው የሚሰራ ድንቅ ሚዲያ በመሆኑ እና ወጣቶች ብቻ ሳይሆን በዚህ ሚዲያ ላይ የምትለፉት እኛም ጭምር ከእናንተ ጋር ለመስራት እንፈልጋለን ከምንም ጋር ያልተቀላቀለ የበሰለው ችግር አይቶ የበሰለው ችግር አፍርቶ የሚያሳይ በመሆኑ ህብረተሰቡ የሚማርበት በመሆኑ ኤኤች አባል ልንሰራ ይገባል እና መሰግናለን።